አልተሳካም። እኔ ቆዝች ሀገር ለመማር ያጠፋውትንም ጊዜ ስራ ለመፈለግም ማጠፋው ጊዜ ኩልዩን እ ግን ከመኖር ምን አገኛለሁ? የእውነት እንዴ? ቆይ የኔ የመኖር ፍቅር ሲለካ ህይወት ከምትሰጠኝ ምላሽ ጋር ሊፈጽሙ አይገናኝም እኮ። ከመሞትስ ምን እጠቀማለሁ? እንዴ? አዎ ከመሞት ስራ አልፈልግም፣ ገንዘብ አያስፈልገኝም፣ መጨነቅ፣ ማዘን፣ መከፋት አይኖርም። እንዴ በነፃ መሞት ይቻላል እኮ። ምንም ክፍያ እኮ አይኖረውም መሞት። ከመኖር የሚገኝ ጥቅም አንድ፣ እንደዚህ አይነት የጥበብ ስራዎችን እያደነክ ትኖራለህ። ሁለተኛው ደግሞ እንደዚህ አይነት ጉብል ጉብል ሴቶች እያየ ሄሎ እማዬ። አዎ ያው አልተሳካልኝም፣ ብቻ ያው ሌላ ጊዜ ይሆናል። ችግር የለውም እማ፣ ነገርኩሽ አይደል እንዴ? አዎ አዎ እዚሁ እበላለሁ፣ ጓደኞቼ ጋር ልበላ ነው አሁን ምሳ። ችግር የለም ምንም አልሆንም፣ አትጨነቂ። እንዴ ልክ ነሽ፣ ግን በቃ ያው እሱ የእግዜር ጊዜ እኮ አለ። አትጨነቂ እናቴ። እሺ በጊዜ እመጣለሁ። እሺ
እሺ ተዋናይ ዮአብራና መሰግናለን ቀደም ሲል በቀረበው ስራ ላይ ደግሞ ዳኞቻችን አስተያየት ሰጧሉ ዮብኖ ደመድረክ ጋብዛለሁ ተመልካቾቻችን ደግሞ በ8600 በመታዋቸው ስራዎች ላይ ድምጽ መስጠታችሁን ቀጥሉ ዳኞች ምን ተሰማችሁ የምትሰጡት ነጥብ ምንድነው ወደሚለው ነው مناልፈው ከማን እንጀምር ነብዩ ካንተን ጀምር ዮብ አጫውት እንዴት አይነት በቀለም ልግለጸው መሰለኝ እንትን ነው ግራጫ ነው ግራጫ ነው ማለት ግሬም ነው ወይ ጥቁር አይደለም ወይ ነጭ አይደለም ያ ማለት የተወሰነ ያለ ነው ካራክተር ከሆነ በጣም ኮንፊውዥን ያለበት ስራ እየፈለገ ህይወቱ የተረበሸ ምን ያለ ነው አይደለም ሱሱ ላይ ፊት ቁጥር እንዳለ ሁሉ ግዜም እና ኤክስፕረስ አታረገውም ግን ትሞክረዋለ ሙክር ታረጋግነ መልስ ሙክር ታረን መልስ ትላለ እርግጠኛ መሆን አለበት መወሰነህ መውጣት አለበት ሀዘን ነው ጥቁር ነው ጥቁር ማለት አለበት ፈካ ነው መፍካት አለበት ግራ የገባውም ከሆነ በደንብ ግራ የገባው ሆኖ መታየት ያስፈልጋል ግን ያልተወሰነ ግራ የገባው ነገር ኮንፊውዝ ያደርጋል ምንድነው ሰውዬው የፈለገው እያንዳንዱ ወይም ደግሞ ስሜት ያን ያህል አይይዝም ማለት ነው እና እሱን ማስተካከል ወስኖ መስራት ያስፈልጋል አጠራ አርጌ ነው አስተያየት መስጠህ አሁን 700 እና መሰግናለን ዝናሽ እሺ ኢዮብ ዝግጅት አለው የለበስከው ልብስ ክራባት ግድ ሆኖ ቢያሰርክ የሚመስል ነገር አለው ያው ስራ ስትፈልግ የመጀመሪያ እይታ የሚባለው ነገር ለማሟላት የሞከርክበት አይቻለሁ ዝግጅት ነው እሱ እንደገና ደግሞ ያስኮ ፎልደር ከዩኒቨርሲቲ ወጥተ በቃ ስራ ልትፈልግ እንደምትሄድ የሚያሳይ ነገር ነው የነባን አስተያየት እንዳለ ተቀብየው እናት ሲደውሉ ስልክ ልታነሳ ስትል የሆነ የመስራች የሚነግርህ ሰው እንዳለ እንደሱ አይነት ነገር ነው ፊት ላይ ያነበብኩት ግን እናት እንዴት ሆንክ ብለው ሊጠይቁ መሰለኝ አይደለ የተቀበልከው ስለዚህ እሱን ፊት አላየውትም ስለዚህ ደጋግመ ብታጠናና ይሄኛውን ብታመጣ ጥሩ ነው አተዋወኑ ደስ ይላል ጥሩ እኔ አይቻለሁ ምን ማሳየት እንደፈለክ ገብቶኛል ተቃቅን ነገሮቹን ለባለሙያ ትቼ ስለዚህ ስንት ሰጣለው 700 ኢዮብ ከቀድሞ በጣም ይሄኛው የተሻለ ትወና ነው የስሜት መለዋወጦች አሉት በስሜት መለዋወጦቹ ልክ ምን ያህል ሄጅበታለሁ የሚለው የቀድም ውሳኔ መወሰን የሚለው ኮንፊውዝድ የመሆን ነገር እሱን ማስተካከል በጣም የሚያስፈልግ ይመስለኛል አንዳንዱ ከፊት ላይ የምናየው ነገርና የሚያጋጥምህ ሪአክሽን አንድ ማለት ሁኔታ አይመጣጠንም ለሱ የሚገባው ነገር ማልቀስ ሊሆን ይችላል ወይ ደግሞ መደንገጥ ወይም ደግሞ ይሄን ነገር ይሄን ስልክ እንዴት ብዬ ላንሳው ሊሆን ይችላል እሱን አላደረከውምና አሁን ለምሳሌ ሞት ስለ ሞት ያወራ ነበር አንድ ረዘም ያለ ዳያሎግ እሱ አሁን በዛ አይነት የፊት ስሜት ይቀርባልም ይል ሐሳብ የለኝም የቃሉ ስሜት እና ምሬቱ አልመጣልኝም እሱ ጋር በደንብ የተጣጣመ ነገር አላገኘሁም ግን የሚሻሻል ነገር ግን ይታያል አለው ስሜት ለተዋናይነት የሚቀርብ ፍላጎት ግን አለ ውስጥ ይታያል ሱሱን አይቼ 700 ነው ይገባል ላለሁ ኢዮብ በፊት ካሳየህን ይሄኛው እኔ ይሄ ተመችቶኛል በጣም ምክንያቱም የተለያዩ ስሜቶች አሉት የገለጽከበት መንገድ እርግጥ ያለ ነው ሰውየው እኔ ዝም ብዬ ሳስበው ለብዙ ነገር ከባድ የሚሆን ቀላል እንትን የሆነ አይነት ሰው ሆኖ ነው ያየሁት ምክንያቱም መሞትን ያህል ነገር ሊወስን እያሰበ አንዳንዴ ወይ በቃ ሊሞት ነው ብለን ሁሉ እንዳንል ሊሞት ነው ምልህ እንደ ቆሞ ነው በቃ መሞት ምን ኦኬ መሞት ቤት ክራ ያለበት ወጪ ያለበት ምን ያለበት ምናምን ነው አይደለም ትለው እንደገና ደግሞ እንዲህ አይነት ሰው ቀጥሎ ሌላ ያምሮ ችግር የሚገጥመው ነው የሚመስለኝ ቀስ ይያልከ ነው እንትን ይያልከ የምትሄደው የሳትክ የምትሄድ የሚመስለኝ ነው አንተ ሳትሆን ካራክተሩ ይሄ ከርሞ የሚያብድ ዘንድሮ ዞርን ከፍከፍ ያደርጋል የሚባለው አይነት ነው አንተ ጋር ያየሁት ትክክል አይደለም ሌላ ደግሞ አገላለጹ ምናምን ደስ ያለኝ እናትህን ያወራህበት መንገድ ሁላችንም እናታችንን በዚህ ችግር ውስጥ ነን ብናወራ
የምናወራው ይሄንን ነው። ስልኩን ከዘጋ በኋላ ግን የሆነ ይሄ ምንድነው ወንድ ልጅ ብቻውን ያለቅሳል ነው ያሉት። ወሬት ልክ እንደሱ ሰቀ ምናምን ብለ እኔ ደስ ይላል ይሄ ያጫውት በጣም ጥሩ ነው። አንዳንዴ ፊልሙን ስታሳዩን ባክግራውንዱን ምናምኑንም እያየ አሁን አንዳንድ ጉብል ሴት እንደዚህ ምናምን ታልፋለች ብለ ባክግራውንድ ስናይ የነበረው እሱ ላይ ጥንቃቄ ያድርጉ ፕሮዳክሽኑ ላይ። ሌላው ግን እኔ ደስ ብሎኛል። እኔ የተለየ ስሜት ነው ያለኝ። 850 ነው መሰጠ